ስሜ መቤ በቀለ ባላለሁ። እኔ መጣሁት ከዱከም ነው። እኔ በጌታ አልነበርኩም ነበረ። በጣም ያመኛል ለግሬ ምክንያት አርጎ ነው እዚህ ቤት የመጣሁት። እግዚአብሔር ሲፈታኝ ሊያድነኝ ሲፈልግ እኔ ሳላቀው እሱ ያወቀኝ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። እና እኔ እግሬን አሞኝ ሐምሌ ነሐሴ ላይ ነው ነሐሴ ላይ እዛ ያድናል ይሉኛል። እዛ ማለት የት ነው እላቸዋለሁ። እዛ ጴንጤዎቹ ጋር ያድናል። እዛ ይዛህ ብትሄድ እኮ ትድናለች። ይሄን እግሯን በጣም አብጦ ነበር እግሬ በጣም እንደዚህ አብጦ። ሐኪምም አልሄድም እግዚአብሔር ካዳነ ያድነኝ እንጂ አልሄድም ስል እሱ አይ ቆይ ነቢይ ደረሰ የሚባል አለ እዛ ይዤሽ ሄዳለሁ አለኝና ነሐሴ መጣንና አጠር ላርገውና ጳጉሜ ሁለት አጋንንት ከላዬ ላይ ጮህና በዚህ በኩል አንድ ሴት ትታየኛለች፣ አምስት ጊዜ የተደገመባት እግሯን ይዣለሁ ብሎ ይላል ሲባል እኔ ወደኩኝ እዚህ ጋር መጣሁና አጋንንቱ ከላዬ ላይ በሽታ አድርጌባቸዋለሁ፣ ትዳሯን እየበጠበጥኩ ነው፣ እግሯን ይዣለሁ እና በ30,000 ብር ነው የተደገምኩት። አምስት ጊዜ ደብረ ብርሃን ላይ በሽተኞች አድርጌያለሁ፣ በሽተኞች ማለት ኤችአይቪ አድርጌባቸዋለሁ ብሎ አለ አጋንንቱ። ከዛን አጋንንቱ ከለቀቀኝ በኋላ እንደገና ቆይቼ አመመኝና ሐኪም ቤት ይዘውኝ ሄዱ። ቤተሰቦች ልጅም አለችኝ ይዘውኝ ሲሄዱ እኔ አልሄድም ስላቸው አይ ምክንያት ሊሆን ይችላል ቆይ አልኩኝና ሄድኩኝ። ሐኪም ቤት ሲሄድ በሽታውንም ነፃ ነሽ ምንም የለብሽም ተባልኩኝ። ዋው ኢየሱስ ክርስቶስ ይባረክ። ለጌታ ለኢየሱስ ክርስቶስ ክብር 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 ክብር። አሌሉያ። እቴ ግልጽ እንዲሆን ኤችአይቪ አንቺም እሱም ላይ ነው ሁለታችሁም ላይ ነበረ? ሁለቱም ላይ ሁለታችንም ላይ ነው አለባቸው የተባል ነው ኤችአይቪ። ማን አንተ? ምንድን አንተ? ድግም ምን አንተ? ድግም ተናይ። ኦኬ የት ነው የተደገምከው? ድግም የት ነው የተደገመው? ድግምት ደብረ ብርሃን። ደብረ ብርሃን? በስንት ብር ነው የተደገመው? ደብረ ብርሃን 30,000 ብር። በ30,000 ብር ምን እንድትሆን ነው የተደገመው ድግምቱ? ኤችአይቪውን ላረኩባት እስከ ባሏ እስከ ልጅዋ። ኤችአይቪ ባሏ ላይ ገንዘቧን በልቼ ጨረስኩ። ኦኬ ባጭ አረኳት፣ ሰከረ አረኳት፣ በሽተኛ አረኳት፣ በሽተኛ አረኳት። እና በ30,000 ብር ነው የተደገምከው? ማን ነው የደገመው ግን ደጋሚ? ማን የላከው? አትናገሩ ተብለናል እኛ። አሁን እኔ ደግሞ አዛምሮ በኢየሱስ ክርስቶስ ስም ማን ነው ቶሎ በልና ንገረኝ። ሂድ እዛ እዛ ከሷ ጋር ጎር ምን ናት? እዛ ጋር ጎር ከጎር ነው ባለቤቷ አለ። ባለቤቷ አለ መንፈሱ ኤችአይቪ ባሏ ላይም ጨምር ያለው ይሏል። አዎ አንተም ኤችአይቪ አለ? አለ ተመርምር ያለው አለ ብተባል ሁለታችሁ? አዎ ልጄንም አልተመረመረም ግን እየፈራሁለት እየፈራሁ። ከየት አገር ነው የመጣችሁት? ዱከም ነው። ከዱከም? አዎ ደብረ ብርሃን። እዛ ሰሜን ላይ የተሰራ ድግምት በ30,000 ብር ብትንትን ላይ ያረጋቸው የተሰራ መንፈስ ነው። ደጋሚው እሷ ላይ ብዙ ድግምት አስደርገዋል። አዎ ስማ እግሯን ይዣለሁ፣ እግሯንም ይዣለሁ። እግሯን ልገላት ነው ልትገላት? ማን የላከ ግን? ልገል ብሯን በላው ጨረስኩ። ብሯን በላ ሰው አስነሳሁ። ባሰው ማን እንደዚህ ያረጋት? ማን ያረጋት? ቶሎ በል ንገረኝ፣ ቶሎ በል። ማን ያረጋት? ዘመዶቿ ናቸው። ዘመዶቿ? ስማቸው ማን ነው? የቅርብ ነው የሩቅ ዘመድ? የቅርብ ዘመዶቿ። ባዳም አለ፣ ባዳም አለ፣ ባዳም አለ። የስ ሌላስ አለ? ሁዱ ሌላስ? ተመድ በቃ ኦኬ። አዳማ ያለው ማን ነው? አዳማ ወንድሟ ነው ያለው ታስሮ። ማን ነው ስሙ? እንዳለ ይባላል። እንዳለ ይባላል። አዎ 30,000 ብር ከፍሎ የተደገመ ድግምት አዝዣለሁ። አሁን ከሷ ላይ ከባሏ ላይ ኤችአይቪን ያዝ ገንዘብ የዘረፍከውን ገንዘብ የወሰድከውን ሁሉ ያዝ፣ አዝዣለሁ። ገዳይ መንፈስ ልቀቅና ፍሪ። ኦ
ለዚህ መንፈሱ ከወጣ በኋላ ሄዳችሁ ተመረመራችሁ? አዎ ቤተሰብም ሄድኩኝ ትልቁ ሆስፒታልም ሰይ ደም ሰጥቼ ሰገራ ሁለቱም ቦታ አዎ ሁለት ቦታ ነጻ ምንም ያለ ነገር ለጌታ ለኢየሱስ ክርስቶስ ክብርና ልልታ ስጡ። ለጌታ ለኢየሱስ ክርስቶስ ክብርና ልልታ ስጡ። ለኢየሱስ ክርስቶስ ክብርና ልልታ ስጡ። HIV ጉንፋን አይደለም። HIV ቀላል ራስ ምታት አይደለም። HIV ገዳይ በሽታ ነው። ብዙ ሰዎች በHIV ተይዘው ሞተዋል። ዛሬም በደማቸው ውስጥ ሆኖ HIV ቫይረስ ስላለባቸው ሞታቸውን የሚጠባበቁ በመድኃኒት ያሉ ሰዎች አሉ። ይሄ በሽታ በጣም አደገኛ በሽታ ነው። ተላላፊ በሽታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ግን አጋንንቱ ሲወጣ ከሷም ከባሏም ላይ ሁለቱም HIV ተጠርጎ ወጣ። አሜን አሜን አላላችሁም ግን ጄና ባሳካ ፈራጥ ያለ ለጌታ ለኢየሱስ ክርስቶስ ክብርና ልልታ ስጡ። ሃሌሉያ! እስኪ አንድ ሰው ጮክ ብሎ አሜን ይበል። አሜን! እስቲ እግዚአብሔር ይችላል በሉ። እግዚአብሔር ያደርጋል በሉ። እግዚአብሔር ይሰራል በሉ። ወንድሜ ምን ተሰማህ አንተ? እኔ ደስታ ነው። እኔ ማለት መግረጽ አልችልም ደስታ ነው ተሰማህ። ሁለታችሁም ሜዳችሁ ነፃ ሆናችሁ? ነፃንን በቃ እሷን ይዤርኩ ነፃ ተባለ። ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ልጅ ኢየሱስ ይባረክ። ምንድነው በሞባይሉ ላይ ያለው ማብራራት ትችላለህ? ኦፍ ኮርስ የእግዚአብሔር ሰው ከዚህ ከHIV በሽታ ነፃ ከሆነ በኋላ እንደገና እሷን ከፍተኛ የሆነ የእግር እዚ አጥንቷ ላይ በሚታይ መልኩ ከፍተኛ የሆነ እንደዚህ እንደ ተቦደሰ ሆኖ አንድኛው እግሯ የሁለት የሶስት ሰው እግር የሚያክልብጠት ነበር። ወደዚህ ስፍራ ስትመጣ ፎቶ ላይ ያየሁሱን ነው። ፎቶ ላይ ያለው እና የሚያጅ ነገር አለው የሚወጣ ነገር አለው ለማየት የሚሰቀጥጥ። መቼ ነበር ዴሊቨራንስ እዚ የተካሄደው? የእግዚአብሔር ሴት ናት የጸለየችላት። የእግዚአብሔር ሴት ጸለየችላት። ይሄው ደርቆ ለምስክርነት እስኪ ከፍ አድርጊው። ኦ ተመልከቱ። ለጌታ ለኢየሱስ ክርስቶስ ክብር። What an amazing miracle! ተነሱ ቆማችሁ እልልታ ጭብጨባ ለጌታ ለኢየሱስ ክርስቶስ ክብር። My God, my God, my God! አሁን ደርቋል። ላይው ላይ ምንም ነገር የለም። ምልክቱ ግን ለምስክርነት ተቀምጧል። አሜን። እግዚአብሔር አምላክ ስሙ ይባረክ። ዛሬ ማንኛውም በሽታ ከላያችሁ ላይ ይነሳ። እስኪ አንድ ሰው ጮክ ብሎ አሜን ይበል። አሜን። ከዚህ በላይ ጩሁና አሜን አሜን ለሆነው ጌታ አሜን በሉ። ይችላል ጌታ። እግሯም ተፈወሰ። HIVውም ተነቀለ። እነሱም ተፈቱ። አሁን ተመልከቱ። እግዚአብሔር አምላክ መልካም አድርጎላቸው እግዚአብሔር ፊት በክብር ቆመዋል። እግዚአብሔርን አመስግኖ በልልታና በጭብጨባ። የሚገርም ነው የሚገርም ነው የሚገርም ነው። እግዚአብሔር ይባረክ። በሚደንቅ ሁኔታ እነዚህ ወገኖቻችን ወደዚህ ቤተክርስቲያን መጥተው እዚህ መገልገል ከጀመሩ በኋላ የሚደናንቅ ማአት ነገር ነው የነገሩኝ። ግን እንደው በጣም ለሰው መምነት ለእግዚአብሔር ምስጋና ያመጣል ካልንኳቸው ውስጥ ነው እነዚህ ነው የተቀበልኳቸው። ሌላ ደግሞ ምን ይሆናል? አሁን ሰሞኑን በነበረው የቀጥታ የ400 ቁጥር ዘር ቀጥታ የተላለፈ እነሱ ይዘራሉ። ከዘሩ በኋላ በነፍስ ማጥፋት በሐሰት ታስሮ የነበረ ወንድሟ ከዚህ ዘር በኋላ ይመለሳል ተብሎ የእግዚአብሔር ሰው ቃል ባወጣው መሰረት ከ14 ዓመት የእስር በኋላ ነጻ ተብሎ ተፈቷል። What a prophetic testimony! እልልታ ለጌታ ለኢየሱስ። ዘራቸውን ዘሩ፣ ይፈታል የሚል ድምጽ ወሰዱ። ከ14 ዓመት በኋላ ወንድማቸውም ተፈታ። የሚገርም ነው። እግዚአብሔር አምላክ ከጀመረ ነገሮቹ ይቀጥላሉ። ዛሬ ለአንድ ሰው ጸልያለሁ በኢየሱስ ክርስቶስ ስም አስደናቂ ተአምራት ቤታችሁን አንኳኩቶ ይግባ። አሜን። እስኪ ለጌታ አሜን እልልታ ጭብጨባ። እግዚአብሔር አምላክ ስሙ የተባረከ ይሁን። የሚደንቅ ነው። ጌታ ስሙ ይባረክ። አረፍ በሉ። ዋው! እነዚህ ወንድሞቻችን ወንድማችንና እህታችን በጣም በዚህ ቤት በሚሆነው የእግዚአብሔር እጅ የእግዚአብሔር ቅባት ባለባቸው ነቢያት እጅግ ከመደሰታቸው የተነሳ ከተደረገላቸው ነገር ባይመጣጠንም ለእግዚአብሔር ሰውና ለእግዚአብሔር ሴት ትንሽ ስጦታ ይዘን መተናል ብለዋል። ስጦታውን እንዲያመጡ አሁን እንጋብዛቸዋለን። ወገኖች በጭብጨባ ታጅቧቸዋላችሁ።
የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። የሚገርም ስጦታ ነው። የሚገርም ምንጣፍ ነው የመጣው። እልልታ ለጌታ ለኢየሱስ ክርስቶስ። ዋው! ቦታውን ሁሉ አውቀውታል የቱ ጋር እንደሚደረግ። ሃሌሉያ ሃሌሉያ! በቃ እግዚአብሔር እንደዚህ ያነጥፍላችኋል። አሜን። በቃ አሜን አሜን። ሰው እግዚአብሔር አምላክ ከኤችአይቪ ሲፈታው፣ ከዚህ አይነት አልሰር ሲፈታ፣ ስለተደረገላቸው ተአምራት ለእግዚአብሔር ቤት ይዘው የመጡትን ተመልከቱ። እግዚአብሔርን አመስግኑ። እልልታ ለጌታ አምጡ። ጭብጨባ። ሃሌሉያ! ይገባዋል ክብር፣ ይገባዋል ምስጋና። የሚገርም ነው። እግዚአብሔር ይባረክ። ይሄ ለእግዚአብሔር ያመጣችሁት መስዋዕት እግዚአብሔር አምላክ አሽትቶታል። በእውነት እግዚአብሔር አምላክ ቤታችሁን፣ ልጆቻችሁን በአስደናቂ በረከት ከዚህ በላይ ያገኝ። አሜን አሜን በሉ ባካችሁ። አሜን። ቅዱሳን ልጆቻችሁን ዘርጉ። እነኚህ የተወደዱ የስጦታው መብዛት የስጦታው ትልቅ መሆን ወይም ትንሽ መሆን አይደለም። ከተነኩበት መነካት የተነሳ ለአባታቸው ቤት ምን እንደሚያመጡ ይሄን ያስበዋል። ላይ ታች ያልወረዱበት ነገር የለም። ግን እግዚአብሔር በዚህ ረካ እንደሆነ ስላደረገልን ነገር መልካም የጆቻችንን ስጦታ ይዘን መሄድ አለብን ብለው ማሰባቸው ብዙ ሰዎች መስክረዋል። ካንሰር ተፈውሷል። ኤችአይቪ ተፈውሷል። ብዙ ሰው ታስሮ ተፈቷል። ግን ጥቂቶቹ ናቸው ለእግዚአብሔር ቤት እንዲህ ያለ ስጦታ ለማምጣት ልባቸው ውስጥ ምክር የሰወሩ። እነኚህ ትልልቅ ሰዎች ናቸው። በኢየሱስ ክርስቶስ ስም እግዚአብሔር ሰማያትን በላያችሁ ላይ ይክፈተው። አሜን። የእግዚአብሔር እጅ በዘመናችሁ ሁሉ አይታጣ። አሜን። በምታጡት ነገር ሁሉ ላይ የእግዚአብሔር መገለጥ ይሆንላችሁ። አሜን። በኢየሱስ ስም ወደ ከፍታ ገፋዋችሁ። አሜን። ወደ ክብር ገፋዋችሁ። አሜን። ወደ በረከት ገፋዋችሁ። አሜን። በኢየሱስ ስም አሜን። አሜን። እግዚአብሔር ይባርካችሁ። አጨብጭቡላችሁ። ጌታ ስሙ የተባረከ ይሁን። አሜን አሜን። እቴ ጌታ ኢየሱስ ይባርክሽ። አሜን። ወንድምሽ ለስንት ጊዜ እንደታሰረዋልሽ? ለ14 ዓመት ሰምታችኋል። ከ14 ዓመት በኋላ ዘሯን ዘራች። ወዲያው ወንድሟ ተፈታ። በነገራችን ላይ አማኝ እንኳን አልነበረችም። ባሏ ነው በግፊት ይዟት የመጣው። እዛ ብትሄጂ ትፈወሻለሽ ያላት ነው የሆነው። አሜን። ያ ፍቃል ከዚህ በኋላ በኢየሱስ ስም ይፈጠር ይጀምራል። አሜን። አሁን ከዚህ በኋላ ይሆናል ከይሆናል። አሜን። ሄደሽ ትፈቻለሽ ሆነ። የትንቢት ነው ራሱ። አሜን። እግዚአብሔር አምላክ ዘመንን ቀብቷል። አሜን። ተባረክ። አሜን። እግዚአብሔር አምላክ ስሙ ይባረክ። እንዴት ያለ ጌታ ነው በዚህ የሚሰራው። የእግዚአብሔር ሴት ጸለየችላት። እግሯ ኦሬዲ በሞባይል ላይ እንዴት ያለ እብጠት እንዳለ እያየን ነበር። እግዚአብሔር አምላክ ስሙ ይባረክ። ተጸለየ፣ ተፈታች፣ አለቀ። ኤችአይቪው ደግሞ ተነቀለ። ምን ቀረ? ዘመናችሁ ከፍ ይበል። አሜን። እግዚአብሔር ይባርካችሁ። እያጨበጨባችሁ ሸኙዋቸው። ተባረኩ ወንድሞች። ማን አንተ? ምንድነው አንተ? ድግምት ነው አንተ? ኦኬ። የት ነው የተደገምከው? ድግምት ደብረብርሃን። በስንት ብር ነው የተደገመው? ደብረብርሃን 30 ሺህ ብር። በ30 ሺህ ብር ምን እንድትሆን ነው የተደገመው ድግምቱ? ኤችአይቪው ላረኩባት እስከ ባሏ እስከ ልጅዋ። አሃ። ኤችአይቪ ባሏ ላይ ኦኬ ምንናት ዛገቡ ከጎል ነው አ ባለቤቷ አለ መንፈሱ ኤችአይቪ ባሏ ላይም ጨምር ያለው ይብሏል። አዎ። አንተም ኤችአይቪ አለ? አለ። ተመርምር ያለው አለ በተባለ ሁለታችሁ? አዎ። ልጅንም አልተመረመረም ግን እየፈራሁ። ከየት አገር ነው የመጣችሁት? ዱከም ነው። ከዱከም? አዎ። ደብረ ብርሃን እዛ ሰሜን ላይ የተሰራ ድግምት በ30 ሺህ ብር ብትንትን ላይ ያረጋቸው የተሰራ መንፈስ ነው። ደጋሚው እሷ ላይ ብዙ ድግምት አስደርገዋል። ስማ፣ እግሯን ይዣለሁ፣ እግሯንም ይዣለሁ። ልገላት ነው። ልትገላት? አዎ።
ለጋለ ብራም በላው ተራስኩ ብራም በላው ሳስ ነሳው ባሳው ማን እንደዚህ ያረጋት እ ማን ያረጋት ቶሎ በል ንገረኝ ቶሎ በል ማን ያረጋት ዘመዶቿ ናቸው ዘመዶቿ ስማቸው ማን ነው ቿ የቅርብ ነው የሩቅ ዘመድ የቅርብ ዘመዶቿ አሃ የት ነው ባዳም አለ እህ ባዳም አለ ባዳም አለ አዎ ይስ ሌላስ አለ አለ አህ ሁዱ ሌላስ ተመጭ በቃ ኦኬ አዳማ ያለው ማን ነው አዳማ ወንድሟ ነው ያለው ታስሮ ማን ነው ስሙ እንዳለ ይባላል እንዳለ ይባላል አዎ ኦኬ 30 ሺህ ብር ከፍሎ የተደገመ ድግምት አዝዣለሁ አሁን ከሷ ላይ ከባሏ ላይ HIV ያዝ ገንዘብ የዘረፍከውን ገንዘብ የወሰድከውን ሁሉ ያዝ አዝዣለሁ ገዳይ መንፈስ ልቀቅና ፍሪ አይዞሽ አታልቅሽ ጌታ ደርሶልሻል አንቺ እቴ ሁለታችሁም አታልቅሱ ማነው ስምሽ አንቺ እቴ አቤት በቤት ነው ስምሽ አዎ እንዳለ ምንሽ ነው እንዳለ ወንድሜ የት ነው የሚኖረው ናዝሬት ታስሮ ነው ናዝሬት ኦኬ ስሜ ባንቺና በባለቤትሽ ላይ በ30 ሺህ ብር የተደገመ ድግምት ነበር ይሄ ድግምት አሁን ከላይሽ ላይ ወጥቷል በሽታ ከላይሽ ላይ ተነቅሏል አሜን ኢኮኖሚያችሁ ተመልሷል አሜን እግዚአብሔር ይመስገን አሜን አሜን ታዙ ሶስታችሁ ታዙ እስቲ ሶስታችሁ አሜን ሰይ ሰይ ኢየሱስ ይባረክ ቀናበይ ቀናበይ አይዞሽ አይዞሽ ቀናበይ ተጋበይ ልጅ ይቀቡ መንፈስ ቅዱስ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።